በዚህና በቀጣይ ቪዲዮዎች መጽሐፍ ቅዱስ ስለ ገንዘብ የሚያስተምረውን መሰረታዊ ነገሮች ከኔ ጋር የምናይ ይሆናል። መጀመሪያ እንጸልይ። አምላካችን እግዚአብሔር ሆይ ስለዚህ ሰዓት እጅግ አድርገን እናመሰግናለን። በዚህ ጊዜ ደግሞ ቃልህን ልንማር በፊት አለን። በቅዱስ መንፈስ ቃልህን እንድትገልጥልን እንጸልያለን። ክብርና ምስጋና ላንተ ይሁን በጌታ በኢየሱስም። በዚህና በቀጣይ ቪዲዮዎች የምናያቸው የመጽሐፍ ቅዱስ ክፍሎች ከአንደኛ ጢሞቴዎስ ምዕራፍ 6 የተወሰዱ ነው የሚሆኑት። ቀጥታ ወደ እነዚህ የመጽሐፍ ቅዱስ ቴክስቶች ከመሄዳችን በፊት መጀመሪያ ባክግራውንዶችን እናያለን፣ በጳውሎስና በጢሞቴዎስ መካከል ያለውን ባክግራውንድ። ከዛም በመቀጠል ደግሞ ስለ አንደኛ ጢሞቴዎስ እንዴት እንደተጻፈ የተጻፈበት ዓላማ ምን እንደሆነ ባጭሩ ለማየት እንሞክርና ቀጥታ ወደ ዋናው ሀሳብ እንገባለን ማለት ነው። በጳውሎስና በጢሞቴዎስ መካከል ያለውን ግንኙነት ስንመለከት ሐዋርያው ቅዱስ ጳውሎስ ባደረገው የመጀመሪያ የወንጌል ጉዞ ወደ ልስጥራና ወደ ደርቤ ሲሄድ ሐዋርያ ሥራ ምዕራፍ 15 ላይ ጢሞቴዎስ ጌታን በዚህ የመጀመሪያ የወንጌል ጉዞ እንዳገኘ ይታሰባል። ከዛ በኋላ በምዕራፍ 15 ላይ ካለው የቤተ ክርስቲያን ጉባኤ በኋላ ድጋሚ ጳውሎስ ከሲላስና ከሌላው የወንጌላዊ ቡድኑ ጋር ሆኖ ለሁለተኛው የወንጌል ጉዞ ሲጓዝ ጢሞቴዎስን አብሮ መሄድ እንደፈለገ እና ምንም እንኳን ጢሞቴዎስ በእናቱ አይሁዳዊ ቢሆንም አባቱ የግሪክ ሰው ነው። ስለዚህ ለአይሁዳውያን ሲል እንዳስገረዘው፣ ጥያቄ እንዳይፈጠር፣ ችግር እንዳይፈጠር በአይሁዳውያን መካከል ሲያገለግል እንዳስገረዘው ከዚሁ ከሐዋርያ ሥራ ምዕራፍ 16 ከቁጥር 1 እስከ 5 በተዘገበው ታሪክ ውስጥ እናገኛለን። ስለዚህ ጢሞቴዎስ በጣም ወጣት የሆነ እናቱ አይሁዳዊ የሆነች አባቱ ደግሞ የግሪክ ሰው የሆነ በጳውሎስ የመጀመሪያ የወንጌል ጉዞ ጌታን ያገኘ ከዛ ከሁለተኛው ጉዞ ጀምሮ ሶስተኛው የወንጌላዊ ጉዞ ከጳውሎስ እና ከሱ ወንጌላዊ ቡድን ጋር ሆኖ በመዞር በተለያዩ ከተሞች በተለያዩ ክፍሎች ሲያገለግል የነበረ አብሮ አገልጋይ እንደነበረ እንረዳለን። ጳውሎስ ጢሞቴዎስን ወደ መቄዶንያ እስከላከበት ጊዜ ድረስ እንዲሁ በሁለተኛና በሶስተኛው የወንጌላዊ ጉዞ አብሯቸው ነበር ማለት ነው። ምዕራፍ 13 ላይ ግን ወደ መቄዶንያ እንደላከው እናገኛለን። ስለዚህ በጳውሎስና በጢሞቴዎስ መካከል የነበረው ግንኙነት ይህን ይመስላል። ጳውሎስ ለጢሞቴዎስ መንፈሳዊ አባት ነው፣ ጢሞቴዎስ ደግሞ መንፈሳዊ ልጁ ነው። ጳውሎስ ከኤፌሶን ጋር እንዲሁም ጢሞቴዎስ ከኤፌሶን ቤተክርስቲያን ጋር ያላቸውን ግንኙነት ስንመለከት ደግሞ ጳውሎስ ከመጀመሪያ እስሩ ከተፈታ በኋላ ወደ ኤፌሶን እንደሄደ እንመለከታለን። ከዛም እዛ ተወሰኑ ዓመታቶችን ካገለገለ በኋላ በልቡ ላለ ሌላ አገልግሎት ወደ ስፓኒያ መሄድ ስለፈለገ በሮሚ 15 ላይ ይህንን ይናገራል። ቁጥር 24 ላይ ወደዛ መሄድ ስለፈለገ ጢሞቴዎስን በዛ በኃላፊነት ኢንቻርጅ እሱን እዛ አድርጎት ወደ ሮም ለመሄድ እንደተነሳ በዚህ ክፍል ላይ በሮሚ 15 ላይ እናገኛለን ይህንን ሀሳብ። ስለዚህ ጢሞቴዎስ በኤፌሶን ቤተክርስቲያን ላይ በኃላፊነት ጳውሎስን በመተካት ቆይቶ ሲያገለግል ነበር ማለት ነው። አንደኛ ጢሞቴዎስን ጳውሎስ የጻፈበትን ምክንያት ስናይ ደግሞ አንድ እሳቤ አለ። ከአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14 እና ከምዕራፍ 4 ቁጥር 13 በመነሳት ጢሞቴዎስ ራሱ ጳውሎስ ወዳለበት ስፍራ የመሄድ ፍላጎት እንደነበረው ይታሰባል። ምክንያቱም ጳውሎስ ጢሞቴዎስን እዛው ኤፌሶን እሱ በሰጠው ኃላፊነት ላይ እንዲቆይ እዛው በማስተማር ኃላፊነት ላይ እንዲቆይ ቤተክርስቲያኗን በመምራት ኃላፊነት ላይ እንዲቆይ ቻሌንጅ ሲያደርገው እንመለከታለን። ስለዚህ ጢሞቴዎስ አስቀድሞ ለጳውሎስ የጻፈለት ሌላ ደብዳቤ እንዳለ ይታሰባል። ጳውሎስ ግን እዛው እሱ በሰጠው ኃላፊነት ላይ እንዲቆይ ሲያበረታታው ነው የምንመለከተው በዚህ ክፍል ላይ። ስለ ዓላማው ስንመለከት ስለዚህ መልእክት ዓላማ ጳውሎስ አንደኛ ጢሞቴዎስን ስለ ጻፈበት ዓላማ ስንመለከት ስለ ፓስትራል ኢፒስትልስ ወይም ደግሞ መጋቢያዊ መልእክቶች ማንሳታችን የግድ ነው የሚሆነው። መጽሐፍ ቅዱሳችን ላይ ሶስት መጋቢያዊ መልእክቶች የሚባሉ አሉ፣ ለመጋቢዎች የተጻፉ። ምናልባት ፊሊሞናንም እዛ ውስጥ የመክተት ሁኔታ አለ፣ ግን በዋናነት እነዚህ ሶስቱ ናቸው የሚታወቁት፣ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ እና ቲቶ። እነዚህ ኢፒስትሎች፣ እነዚህ መልእክቶች ፓስትራል ኢፒስትልስ ወይም መጋቢያዊ መልእክቶች የተባሉት ቀጥታ ሐዋርያው ቅዱስ ጳውሎስ በአገልግሎት ልጆቹ ለሆኑ ለጢሞቴዎስ እና ለቲቶ መጋቢያዊ መልእክትን እያስተላለፈ ስለሆነ ወይም እንዴት ቤተክርስቲያን ሊመሩ ሊያስተዳድሩ እንደሚገባ መልእክትን እያስተላለፈ ስለሆነ ነው እነዚህ መልእክቶች መጋቢያዊ መልእክቶች ብለን የምንጠራቸው። እነዚህ መጋቢያዊ መልእክቶች ሶስቱም ማለት ነው በዋናነት ሁለት ዓላማ ነው ያላቸው። እነዚህ ዓላማዎች የመጀመሪያው ኦርቶዶክሲ የምንለው ወይም ደግሞ ቀጥተኛ ትክክለኛ የሆነ አስተምህሮ በቤተክርስቲያን መካከል እንዲኖር ማሳሰብ፣
ኦርቶዶክስ እንደምናቀው ቀጥተኛ ማለት ነው። ስለዚህ ቀጥተኛ አስተምሮ ቤተክርስቲያን ውስጥ እንዲኖር ለማሳሰብ ነው መጀመሪያ እነዚህ መልእክቶች የጻፈበት ዓላማ። ሁለተኛው ደግሞ የጻፈበት ዓላማ ኦርቶፕራክሲ ነው። ኦርቶፕራክሲ ማለት ደግሞ ቀጥተኛ የሆነ ልምምድ ወይም ትክክለኛ የሆነ ልምምድ። ስለዚህ በኤፌሶን ቤተክርስቲያንም ሆነ በቀርጤስ ለቲቶ ሲጽፍ በዚህ ባሉ ቤተክርስቲያኖች ቀጥተኛ የሆነ ትክክለኛ የሆነ ግብረገብ፣ ትክክለኛ የሆነ መንፈሳዊ ልምምድ እንዲኖር ነው ሁለተኛው እነዚህ መልእክቶች የተጻፉበት ዓላማ። ስለዚህ ሁለቱ ነገሮች በእርግጥ አንድ ላይ የሚሄዱ የሚተሳሰሩ ነገሮች ናቸው። ትክክለኛ የሆነ አስተምሮ በሌለበት ትክክለኛ የሆነ ልምምድ ይኖራል ብለን አንጠብቅም። ስለዚህ እነዚህ ፓስቶራል ኢፒስትልስ የተጻፉት ከትክክለኛ አስተምሮ የሚወጣ ትክክለኛ ልምምድ በነዛ ቤተክርስቲያኖች ዘንድ እንዲኖር ነው። አንደኛ ጢሞቴዎስም ከዚህ አይለይም ማለት ነው። በኤፌሶን ያለች ቤተክርስቲያን ከትክክለኛ ትምህርት የመነጨ ከቀጥተኛ ትምህርት የመነጨ ቀጥተኛ ልምምድ፣ ቀጥተኛ ስነ ምግባር በዛች ቤተክርስቲያን ውስጥ እንዲኖር ለማሳሰብ ነው ጳውሎስ አንደኛ ጢሞቴዎስን የጻፈው ማለት ነው። ስለ ቀጥተኛ ትምህርት ካነሳን ቀጥተኛ ያልሆነ ወይም ደግሞ ስህተት የሆነ ትምህርት በቤተክርስቲያን ውስጥ እንደነበረ ማየት እንችላለን። እንደውም አስቀድሞ ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 23ኛ የወንጌል ጉዞን በሚጨርስበት ወቅት ከኤፌሶን ቤተክርስቲያን መሪዎች ጋር ባደረገው ስብሰባ ወደፊት በእነሱ መካከል የሐሰት አስተማሪዎች እንደሚነሱ ነግሯቸው ነበረ እና እሱ ባለው መሰረት አንደኛ ጢሞቴዎስንም ሁለተኛ ጢሞቴዎስንም ስናጠና እነዚህ የሐሰት አስተማሪዎች በኤፌሶን ቤተክርስቲያን እንደተነሱ እናያለን። ይህንን የሚገልጹልን በተለይ በአንደኛ ጢሞቴዎስ ላይ ስለ ሐሰት አስተማሪዎች ሶስት ቴክስቶች አሉ። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 3 እስከ 11፣ ቀጣይ ሁለተኛው ቴክስት ደግሞ አንደኛ ጢሞቴዎስ ምዕራፍ 4 ከ1 እስከ 5፣ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 3 እስከ 10 ያሉ እነዚህ ሶስት ቴክስቶች የሐሰት አስተማሪዎች በኤፌሶን ቤተክርስቲያን ውስጥ እንደተከሰቱ እንደተነሱ እና የተለያዩ ይዘት ያላቸው የሐሰት ትምህርቶችን እንዳስተማሩ የሚነግሩን ቴክስቶች ናቸው። የመጀመሪያው ቴክስት ምዕራፍ 1 ከ3 እስከ 11 ስለ ትውልዶች ተረት ነው የሐሰት ትምህርታቸው የሚያተኩሩ እና ሕግ ላይ የሚያተኩር የሐሰት ትምህርት ነው ያላቸው። ሁለተኛው ላይ ደግሞ ምዕራፍ 4 ከ1 እስከ 5 ላይ ስለ ምግብና ስለ ትዳር፣ ይህን መብላት ይገባል፣ ይህን መብላት አይገባም፣ ማግባት አለባችሁ፣ ማግባት የለባችሁ፣ ይህን የተመለከተ የሐሰት ትምህርት ነው ሲያስተምሩ የነበሩት በቁጥር 4 ከ1 እስከ 5 በተገለጸው ላይ። የዛሬው ትኩረታችን በሆነው በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 3 እስከ 10 ላይ ደግሞ እውነተኛ መንፈሳዊነትና ገንዘብን የተመለከተ የሐሰት ትምህርት ነው እነዚህ የሐሰት አስተማሪዎች ያስተማሩት። እንደዚህ አይነት የሐሰት ትምህርት አሁንም በዘመናችን ላይ በብዙ ሰፍቶ ያለ የሐሰት ትምህርት እንደሆነ ግልጽ ነው። ስለዚህ እውነተኛ መንፈሳዊነትና ገንዘብን በተመለከተ የሐሰት ትምህርት ነበራቸው ማለት ነው በኤፌሶን የነበሩ የሐሰት አስተማሪዎች። ስለዚህ ቀጥታ ወደዚህ ቴክስት ነው የምንገባው። አንደኛ ጢሞቴዎስ 6 ከ3 እስከ 10 ያለውን ክፍል ነው የምናየው። ይህንን ክፍል ግን ለሁለት ከፍለን እናያለን። በዚህኛው ቪዲዮ ከቁጥር 3 እስከ 5 ያለውን ክፍል ከኔ ጋር እንመለከታለን። ከቁጥር 3 እስከ 5 የሐሰት አስተማሪዎችና ትምህርታቸው የሚል ርዕስ ልንሰጠው እንችላለን ለዚህ ክፍል። ስለዚህ የሐሰት አስተማሪዎችና ትምህርታቸው ምንድን ነው የሚለውን በተለይ በዚህኛው ኮንቴክስት በእነዚህ ሶስት ቁጥሮች አውድ መሰረት ምንድን ነው ትምህርታቸው፣ አንድን የሐሰት አስተማሪ የሚያስብሎስ ምንድን ነው የሚለው እናያለን። መጀመሪያ መለያቸው ምንድን ነው? በዚህ ቁጥር መሰረት ከቁጥር 3 እስከ 5 ምዕራፍ 6 ላይ ጳውሎስ በሚያነሳው ሀሳብ መሰረት የሐሰት አስተማሪዎች መለያቸው ምንድን ነው? መጀመሪያ አንደኛ መለያቸው ምንድን ነው? አንድን አስተማሪ የሐሰት አስተማሪ ነው ወይም ትምህርቱ ሐሰተኛ ነው እንድንል የሚያደርገን ነገር ምንድን ነው? ቁጥር 3 ላይ የሚያነሳው ነገር አለ። ማንም የሐሰት ትምህርትን ቢያስተምር ከጌታችን ከኢየሱስ ክርስቶስ ጤናማ ቃልና እውነተኛ መንፈሳዊነትን ከሚያገሩበት ትምህርት ጋር የማይስማማ ቢሆን ነው የሚለው። ስለዚህ ሁለት ነገሮችን እናያለን። አንድ አስተማሪ የሐሰት አስተማሪ ነው ወይም ትምህርቱ የሐሰት ትምህርት ነው ማለት የምንችለው ከኢየሱስ ክርስቶስ ትምህርትና ቃል የተለየ ትምህርት ሲያስተምር ነው። ኢየሱስ ክርስቶስ በምድር ላይ በተመላለሰባቸው ጊዜያት 3 ዓመት ተኩል ያህል እንዳስተማረ እናውቃለን። ይሄ ኢየሱስ ምድር ላይ ሲመላለስ ካስተማረው ቃል ካስተማረው ትምህርት የተለየ ትምህርትን የሚያስተምር ኮንተንቱ፣ ይዘቱ፣ የትምህርቱ ከዚህ ትምህርት የሚለይ ከሆነ ያ አስተማሪ የሐሰት አስተማሪ ነው እንላለን። በሁለተኛነት ደግሞ እውነተኛ መንፈሳዊነትን የማያጎልበት ትምህርትን ማያስተምር ከሆነ ወደ እውነተኛ መንፈሳዊነት ትምህርቱ የማይመራ ከሆነ የኢየሱስ ክርስቶስ አስተምህሮ ወደ እውነተኛ መንፈሳዊነት የሚመራ አስተምህሮ ነው። እነዚህ ሁለት ነገሮች የተያያዙ ናቸው። ኢየሱስ ክርስቶስ ያስተማረው እሱን ወደ መምሰል የሚመራን ትምህርት ነው። ስለዚህ አንድ አስተማሪ እውነተኛ መንፈሳዊነትን ወይም ኢየሱስን መምሰልን የማያጎልበት
ትምርት ካስተማረ ያሰት አስተማሪ ነው እንላለን። ስለዚህ መለያቸው ይሄ ነው። በየትኛውም ዘመን ላይ የሚነሱ ያሰት አስተማሪዎች የሚያስተምሩት ትምርት ጌታ ኢየሱስ ክርስቶስ ካስተማረው ትምርትና ቃል የሚለይ ትምርት ነው። ከዚህ በተጨማሪ ትምርታቸው ለጤናማ መንፈሳዊነት ለእውነተኛ መንፈሳዊነት ማደግ የሚጠቅም ትምርት ሆኖ አናገኘው። ስለዚህ በዚህ ለያቸው እንችላለን ያሰት አስተማሪዎችን ማለት ነው። በቀጣይነት ደግሞ የሚያነሳው ስለ ባህሪያቸውና ስለሚፈጥሩት ችግር ነው። በቁጥር 4 ላይ ያ ሰው በትዕቢት ተወጥሯል፣ አንዳችም አያስተውልም፣ ስለ ቃላት ለመከራከር ለመጣላት ክፉ ጉጉት አለው። እነዚህም ቅናትን፣ ጥልን፣ ስድብን፣ መጥፎን ጥርጣሬን ያስከትላሉ። ምንድን ነው ባህሪያቸው? እነዚህ የሐሰት አስተማሪዎች ምንድን ነው ባህሪያቸው? በዋናነት ሁለት ባህሪያቸው እዚህ ቁጥር ላይ ተቀምጦልን እናገኛለን። የመጀመሪያው ትዕቢተኛ ናቸው። ቀጥሎ ደግሞ አንዳቸው አያስተውሉም ወይም ደግሞ ምንም አያውቁ። እንደውም በምዕራፍ 1 ቁጥር 7 ላይ እንደዚህ ብለዋል። በዚሁ መልእክቱ ላይ ጳውሎስ የሕግ መምህራን ለመሆን ይፈልጋሉ፣ ሆኖም ስለሚናገሩትም ወይም አስረግጠው ስለሚሟጉትለት ነገር አያውቁም። የሕግ አስተማሪዎች መሆን ይፈልጋሉ፣ ግን ስለሚያስተምሩት ነገር ራሱ አያውቁም። ብዙ ጊዜ ከልምድም እንደምናውቀው ትዕቢተኛ የሚሆኑ ሰዎች ምንም የማያውቁ ሰዎች ናቸው። እውቀት ያላቸው ሰዎች በጣም ሀምብል ወይም ትሁት ነው የሚሆኑት። ስለዚህ ባህሪያቸው ምንድን ነው? የሐሰት አስተማሪዎች ምንም አያውቁም፣ አያስተውሉም፣ መሰረታዊ የሚባል እውቀት የላቸውም። ይሄም በትዕቢታቸው ይገለጣል። ምንም ስለማያውቁ ይታበያሉ። ከዚህ በመቀጠል ደግሞ የሚያስከስቱት ችግር ምንድን ነው? የሚፈጥሩት ችግር ምንድን ነው? በዚህ ቁጥር ላይ በግልጽ ተቀምጧል። በህብረት መካከል ሁከትን መከፋፈልን ይፈጥራል። እንደምናየው በዚህ ቁጥር ላይ ስለ ቃላት ለመከራከር ለመጣላት ክፉ ጉጉት አለው። እነዚህም ቅናትን፣ ጥልን፣ ስድብን፣ መጥፎን ጥርጣሬን ያስከትላሉ። ቅናት፣ ስድብና መጥፎ ጥርጣሬ በህብረት መካከል ህብረቱ በአንድነት እንዳይቀጥል መከፋፈል በህብረት መካከል እንዲኖር ባጭሩ ህብረቱን ያውካሉ። ስለዚህ ውጤታቸው ይሄ ነው፣ ህብረቱን ያውካሉ። ምክንያቱም አንዳቸው ያስተውሉ ትዕቢተኛ ናቸው። የእነሱ መገለጫ ይሄ ነው። በሶስተኛነት ደግሞ ጳውሎስ በኤፌሶን ስላሉ ስለነዚህ የሐሰት አስተማሪዎችም ሆነ ስለተከታዮቻቸው ያነሳው ባህሪ ወይም ደግሞ የእነሱ አስተሳሰብ ነው ብሎ ያስቀመጠልን ነገር መንፈሳዊው ነገር ለእነሱ ትርፍ ማግኛ ነው የሚመስላቸው፣ ወይም ደግሞ ክርስቲያን መሆን ለእነሱ ፋይናንሻል ጌን፣ ኢኮኖሚያዊ ጥቅም፣ የገንዘብን ጥቅም የሚያገኙበት መንገድ እንደሆነ ነው የሚያስቡት። መጽሐፍ ቅዱስ ግን ይህንን በየትኛውም ቦታ አያስተምርም። በቀጥተኛ እንደዚህ የሚያስተምር የመጽሐፍ ቅዱስ ክፍል አናገኝም፣ የለም መጽሐፍ ቅዱስ ላይ ይሄ አስተምሩ። ለእነሱ መንፈሳዊ ነገር ትርፍ ማግኛ ነው። ለተከታዮቻቸው መንፈሳዊ ነገር ክርስትና፣ ገንዘብ የሚያገኙበት ገንዘብን የሚሰሩበት መንገድ ነው። ይሄ በእነሱ ዘንድ የነበረ አመለካከት፣ በኤፌሶን ቤተክርስቲያን ውስጥ የነበሩ የሐሰት አስተማሪዎች ዘንድ የነበረ አመለካከት፣ አሁንም በብዙ የሐሰት አስተማሪዎች ዘንድ የምናገኘው የተሳሳተና የተዛባ መጽሐፍ ቅዱስ ፈጽሞ ልክ አይደለም የሚለው የገንዘብ አመለካከት ነው። ስለዚህ በኤፌሶን ያሉ የሐሰት አስተማሪዎችም ሆነ በዘመናችን ያሉ የሐሰት አስተማሪዎች በእነዚህ ነገሮች ካራክተራይዝ ይደረጋሉ። በእነዚህ ነገሮች ይታይባቸዋል። ይሄ ነገር በእነዚህ ነገሮች ይወከላሉ። እነዚህ ነገሮች አይተናል። ሶስቱ ነገሮች መለያቸው ምንድን ነው? የኢየሱስ ክርስቶስን ትምህርትና ቃል ከዚህ ጋር የሚስማማ ትምህርት አይደለም የሚያስተምሩት። ይሄን አለማስተማራቸው ወደ እውነተኛ መንፈሳዊነት፣ ወደ ትክክለኛ መንፈሳዊነት ወደሚመራ ህይወት የሚያመጣ ትምህርት የላቸውም። ባህሪያቸውን ስናይ ትዕቢተኛ ናቸው። ይህም ካለማወቃቸው የመጣ ነው። መሰረቱ የሚባሉን የክርስትና እውቀት የላቸውም፣ አያውቁትም። እንዲህ መሆኑ በህብረ መካከል መከፋፈልን እንዲያመጡ መከፋፈል እንዲከሰት ያደርጋሉ። በመጨረሻ በዚህ ክፍል ላይ ያሉ አስተማሪዎች የተገለጡበት ነገር መንፈሳዊ ነገር ክርስትና ለነሱ ትርፍ ማግኛ መንገድ ነው። ስለዚህ ጳውሎስ እነዚህን ሶስት ነገሮች አስቀምጦልናል ስለ ሐሰት አስተማሪዎች ከቁጥር 3 እስከ 5 ባለው ክፍል። በቀጣዩ ክፍል ከቁጥር 6 እስከ 10 ባለው ክፍል ደግሞ ጢሞቴዎስ እነዚህን እንዴት ቻሌንጅ ሊያደርግ እንደሚገባው፣ እንዴት እሱስ ሊኖር እንደሚገባው፣ ገንዘብን በተመለከተ ክርስቲያን ምን አይነት አቲቲዩድ ሊኖረው ይገባል፣ በኤፌሶን ያሉ ሰዎች እሱንም ጨምሮ ምን አይነት አመለካከት ሊኖራቸው ይገባል የሚለውን ነው ያሳሰበው። ይህንን በቀጣዩ ቪዲዮ የምንመለከት ይሆናል። አመሰግናለሁ። እግዚአብሔር ይባርካችሁ።